ከዛ ቀደም በስራቱን የነገሩት አይዋፍ አንደኛውንም ያሬድ ሆይ እነኚህ ካናት ሰማይ የሚሉትን ተሰማልህን አላት። ያሬድ ሲያዚም እንስሳት ሁሉ ይቆሙ ነበር ወደ ዜማ ቀየረው ማለት ነው መጽሐፍ ቅዱስ። አንቀጸ ብርሃን የሚባል ድርሰት አለ ለመታችን የደረሰው ድርሰት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውጥታ ኢትዮጵያ የምትመረክራት ምንም የለም። ቅዱስ ያሬድ ሰማያዊውን ስርዓት በቀይና በጥቁር ብር አስቀመጠ። ቅዱስ ላሊበላ ደግሞ ሰማያዊት ኢየሩሳሌምን አለት ላይ ቀረጸ። ያሬድ የተወለደው በ505 ነው የተወለደው እና በ7 አመቱ አባቱ በህይወት ተለዩ። ከዛ እናቱ ላጎቱ እንዲማር ለጌዲዮን የሚባለው መጀመሪያ ይስሐቅ የሚባል ከዛ ጌዲዮን ልታል ለጌዲዮን ሰጡት። እንግዲህ ያሬድ በዚህ እዛ ጉባኤ ውስጥ ያለ የእግዚአብሔር ድንቅ ታምር ይገለጽ ዘንድ ትምህርት ወይም ደግሞ የመምሩ የጌዲዮን ትምህርት ወደ ያሬድ ሊገባ አልቻለም። አንዳንድ እግዚአብሔር ድንቅ ነገር ሲያደርግ እንደዚህ አይነት ነገሮች ይከሰታሉና ማለት ነው። ስለዚህ ያሬድ ለ6 አመት ትምህርት እምቢ አለ። ከጓደኞቹ ያነሰ ሆነ። ነገር ግን በነዛ አመታት ውስጥ ያሬድ ልዩ ጸባይ ነበረው። እንግዶቹን ያከብር ነበረ። እግራቸውን ያጥብ ነበረ። እንደውም ሲነግሩን አንዳንድ ዘወር እያለ እግሮችን አጥቦ ዘወር ብሎ ይጠጣው ነበረ። ምክንያቱም ከእንግዳዎች ጋር እግዚአብሔር መጥቷል ብሎ ያስብ ስለነበረ እግዚአብሔርን ያጠፉት የእግዚአብሔር ጣቢ ጠጣ ቃል እግዚአብሔር ይገልጽልኛ ብሎ ያስብ ስለነበረ እሱን ያደርግ ነበረ ይላሉ በቶፊት አባቶች ሲነግሩን ማለት ነው። ከዛ በኋላ አልገባው ሲል አጎቱ መምህሩ ገረፉት። ለምንድን ነው ከኩዮቹ ጋር እኩል የማትሆነው ብሎ ገርፎት አለኝ። እሱም እንደ ልጅነት ተበሳጭቶ እንግዲህ ካልገባኝ ምን አረጋለሁ ብሎ መንገድ ይጀምራል። መኮብለሉ ነው እንግዲህ። ከዛ በኋላ ደክሞት ከአንዲት የዛፍ ስር ያርፋል። ቁጭ ብሎ ሲመለከት አንዲት ትል ስትወጣ ስትወርድ ያያል። እንግዲህ አንዳንድ ጊዜ እግዚአብሔር መልአክ ለሰዎች በሚመጥናቸው በሚገባቸው ተገልጾ ሰዎችን ያስተምራል እግዚአብሔር። ስለዚህ ያሬድ ያችን ትል ሲቆም መቁጠር ጀመረ። ሲቆጥር 6 ጊዜ ወድቃ በ7ኛው ስትወጣ ይመለከታል። እኔም እኮ ብሎ ከዛ በኋላ እግዚአብሔር መንፈስ ቅዱስ በልቡ ነው ቀና ነገርን ጥበብን ገለጸና እኔም እኮ እንደዚህ ትል 6 ዓመትም ቢብሎኛል በሞከርኩ ትምርቴን አሳካለሁ የሚል ሐሳብ መጣበት። ተመልሶ መምህሩን ይቅርታ ያድርጉልኝ ከዚህ በኋላ ጠንክሬ እማራለሁ አለ። እሳቸውም ፈቀዱለት ገባ። ከዛን ጊዜ ጀምሮ ግን የተለየ ተስጦ ነበረው። በአንድ ቀን ሐዲሳትን ብሉያትን ውዳሴ ማርያምን ማህሌ ነቢያትን ማህሌ ሰኑ ሁሉንም ከበሚያስደንቅ ፍጥነት የተገለጸለት መጣ ቅዱስ ያሬድ ማለት ነው። ከዛ በዛው አጎቱ ሲሞቱ ያጎቱን መንበር ተክቶ መምህር ሆኖ ትርጓሚ ወንጌልን እያስተማረ ባለበት ወቅት ከለታት በአንደኛው ቀን 3 ወፎች ከኤዶም ገነት መጡና የተባረከ ያሬድ ሆይ አንተን የተሸከመች ማህፀን የተባረከች ናት፣ እኛ ከኤዶም ገነት ወደ አንተ ተልከን መተናለኝ ይሉታለኝ። የካህናተ ሰማይን ዝማሬ እንድትሰማ እንድትናገር ከአንተ ተልከን መተን ነው ይሉታል። በቃል ሰብአዊ ይባላል። ቃል ሰብአዊ አይዋፋቱ ልክ የሰውን አንደበት ይዘው ለያሬድ ይነግሩታል። ያሬድም ተመስጦ ወደ ኢየሩሳሌም ሰማያዊት ያርጋል። ከዛ ከኢየሩሳሌም ሰማያዊት ሲያርግ የሚያየው የሰማያዊን ካህናትን ዝማሬ ነው። ልዩ ተመስጦ ያለው ዝማሬ ነው። የሚያሸበሽብ ነበረ፣ የሚያጨበጭብ ነበረ፣ ክንፉን የሚያማታ ነበረ ከመላእክቶች መካከል። ከዛ ቀደም ብስራቱን የነገሩት አይዋፍ አንደኛውንም ያሬድ ሆይ እነኚህ ካህናት ሰማይ የሚሉትን ትሰማለህን አሉት። አይ አላስተውልም፣ ምን እንደሚሉ ይመስጠኛል ግን ምን እንደሚሉ አላቅም ሲላተኝ፣ በል ሐዲሱን ስም ኢየሱስ ክርስቶስ ብለህ ጥራ፣ የዛን ጊዜ ሁሉም ይገለጽልሃል አሉት። አለችው ያቸው ወፉ አንደኛው ወፍ ማለት ነው። ስለዚህ ኢየሱስ ክርስቶስ የሚለውን ስም ሲጠራ የካህናተ ሰማይ ቋንቋ ያ ሁሉ ዝማሬ ጣይመ ዝማሬ ወደ እሱ ተቀረጸ ይላል። ከዛ እንደገና ተመልሶ በነግ 3 ሰዓት ላይ ወደ አክሱም ወረደ። ከአክሱም ከወረደ በኋላ በጽዮን በስተምስራቅ ያየ ትይዩ ሆኖ በአውደ ምረቱ ላይ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ
ቀዳሚ አለ ጽዮን ሰማየ ሳረረ ዘከመ ይገብር ግብራ ለደብተራ ይላል። በቀዳሚ አራያው ለሙሴ ዘከመ ይገብር ግብራ ለደብተራ አስቀድሞ ካለም ብፍት የነበረ ዓለምን አሳልፎ የኖረ ወልድ ይያለ ይሄንን አራያም ይባላል። ይሄንን ዜማ ትልቅ ዜማ አዜማ ማለት ነው። ይሄ ዜማ ምን ይባላል? አራያም የተባለበት ከልዑል ሰማይ ይወረደ በመሆኑ አራያም ተብሎ ተጠራ ማለት ነው። እና በጣም በሚመስጥ መንገድ ዋይዝ የማዘ ሰማይኩ በሐበ መላእክት ተሰብ በሰማይ መላእክት ዘንድ የሰማውት ዜማ ምን አይነት ነው? እንዴት አይነት ነው? እንዘ ይብሉ ቅዱስ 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 እግዚአብሔር መላ ሰማያተው ምድር ሰማያትና ምድርን የመላ ይያሉ ሲያመሰግኑ የሰማው ዜማ ምን አይነት ነው? ዋይዝ የማ ይያለ ይሄን በትልቅ ዜማ አዜመ። በዛን ጊዜ በወቅቱ የነበሩት ንጉሰ ኢትዮጵያ አጼ ገብረ መስቀል ይባሉ ነበር። አጼ ገብረ መስቀል ይህንን የሚመስጥ ያሬድን ሲሰሙ እንግዲህ ቤተ ክርስቲያን ከዚህ በኋላ ትገለገልበት ብለው ለካህናቱ እንድትገለገልበት ሀሳብ ያቀርባሉ። ካህናቱም አይ ከእግዚአብሔር ይሁን አይሁን ሳናውቅ ይህንን ነገር እንዴት ቤተ ክርስቲያን እንድትገለገልበት እናደርጋለን ይላሉ። በጣም ትልቅ ጥያቄ ነው ይሄ። እንግዲያውስ አሉና ንጉሥ ገብረ መስቀል እንግዲያውስ አሉና ሱባኤ እንግባና እግዚአብሔር ይህ ለእግዚአብሔር ለቤተክርስቲያን አገልግሎት የሚውል ከሆነ ሱባኤ እንግባና እግዚአብሔር ግለጥልን ምስጢሩ ይላሉ። ይህን ሀሳብ አነሱ። ካህናቱም ሁሉም ህዝቡም ተስማማ በዚህ ሀሳብ። ከዛ ከሰኞ እስከ እሁድ ድረስ 400 እግዚኦታ እያደረሱ 41 በእንተ ማርያም ማረነ ክርስቶስ እያሉ ከሰኞ እስከ እሁድ ድረስ የጽዮን አደባባይን እየዞሩ ይህንን ሱባኤ ለሰባት ቀን ያደርሳሉ። በሰባተኛው ቀን አምላካችን ኢየሱስ ክርስቶስ በቀራንዮ ተሰቅሎ እንደነበረው ሆኖ በአክሱም በታቦተ ጽዮን ቤተክርስቲያን በጉላቱ ተሰቅሎ ታየ ማለት ነው። ይሄ እግዚአብሔር ፈቃድ ነው ተብሎ ከዚያ በኋላ የቅዱስ ያሬድ አገልግሎት የዜማ አገልግሎት ወደ ቤተክርስቲያኒቱ መገልገያ እንዲሆን ሆነ ማለት ነው። ያሬድ ሲጀመር ወረደ የወረደ ማለት ነው ትርጉሙ። እና ከሰማይ የወረደ ስለሆነ አይደለም ሰው አይምሮ ግዛን ያለው ሰው ያሬድ ሲያዝም እንስሳት ሁሉ ይቆሙ ነበር ይባላል። እንስሳት ሁሉ ይቆሙ ነበር። እንደውም ያሬድ ያዝም መንገድ ይሄደ ያለ አንድ ገበሬ ጠምዶ ያርስ ነበር። የያሬድን ዜማ ሲሰሙ በሬዎቹ ቆሙ። ገበሬው ያረሰ ቢገርፋቸው እነሱ ሊንቀሳቀሱ አልቻሉም። በዚህ ሞታ መስጠው ማለት ነው። ይሄ ቦዘኔ ያወዘነ ብሎ ያሬድ እንደገረፈው በታሪክ ይነገራል። እስከዛ በሬው እንስሳቱን ሁሉ ምን እንደሚመስጥና እንት እንደሚል ማለት ነው። ስለዚህ በቅዱስ ያሬድ ዜማ አጼ ገብረ መስቀል ማብረው እንደዚህ ያረጉ መቋሚያቸውን አስተው እሳቸውም ተመስጠው እግሩን እንደወጉት ገርሉ ይናገራል። በቅዱስ ያሬድ ታሪክ ውስጥ ስናየው እንደነበረው በአንድ ቀን ያሬድ መሐሌ ነቢያት፣ መዝሙረ ዳዊት፣ መሐሌ ነቢያት፣ መሐሌ ሶሎሞን፣ ውዳሴ ማርያም፣ ሁሉም ብሉይና ሐዲስ ተገልጸውለታልናል። ይሄ ሐዲስ ጉዳይ የተርጓሜ መምህር ነው። ያሬድ ልክ እንደ ሌሎቹ ሊቃውንት የተርጓሜ መምህር ነው። ያሬድ ከሌሎቹ ሊቃውንት ለየት የሚያደርገው መጽሐፍ ቅዱሱን ጠቅሎ እንደገና በአዲስ በጣዕመ ዜማ ነው የገለጸው፣ በመላእክት አንደበት ማለት ነው። ለዓለም የምስራች የተሰጠውን ወንጌልን በድጎ እንደገና በአዲስ በመላእክት ዜማ በጥዑም ቃል ወደ ዜማ ቀየረው ማለት ነው መጽሐፍ ቅዱስን። ስለዚህ ድጓ የያሬድ ድጓ ማለት መጽሐፍ ቅዱስ ማለት ነው። መጽሐፍ ቅዱስ በዜማ ማለት ነው። የቅዱስ ያሬድ ስራዎች ወንጌልን ብሉይን ሐዲስን ወደ ዜማ ሲቀይር ያዘጋጃቸው ስራዎች አሉት። ምዕራፍ፣ ድጓ፣ ዝማሬ፣ መዋስዕት እነዚህ የሚባሉ ስራዎቹ ናቸው። እነዚህ ማለት መጽሐፍ ቅዱሱን ወደ ዜማ ቀይሮ ያዘጋጃቸው ሐዲስ የዜማ መጻሕፍቶች ማለት የቅዱስ ያሬድ ስራዎች ናቸው ማለት እነኚህ ድጓ፣ ምዕራፍ፣ ዝማሬ፣ መዋስዕት እነኚህ የቅዱስ ያሬድ ስራዎች ናቸው ማለት ነው። ከዚህ በተጨማሪ
አንቀጸ ብርሃን የሚባል ድርሰት አለ። ለመታችን የደረሰው ድርሰት ነው። ይሄ ማለት አቡነ አረጋዊ ደብረ ዳሞን ቤተክርስቲያንን ከሰሩ በኋላ የአቡነ አረጋዊን ደብረ ዳሞን ቤተክርስቲያን አክብሮ አንግሶ ሲመለስ በታቦተ ጽዮን ለጁን ጭኖ ቅድስት ወበጽት ስብቶ ብርት ይላል። አንቀጸ ብርሃንን ደረሰ ማለት ነው። በጣም ጥውም ጥልቅ ምስጢር ያለው አንቀጸ ብርሃን ስብት ቅድስት ወበጽት ብርት የተመሰገነሽ የተነሽ ብሩህ ነሽ ይላል። ስለመቤታችን ይደርሰው አንቀጸ ብርሃን ይባላል። እና ይሄን ዲደርስ ሲደርስ እጁ በታቦተ ጽዮን ላይ ረቦ ከመሬት 3 ክንድ ያክል ከፍ ብሎ ነበር ይባላል። ቅዱስ ያሬድን ሲደርስ ማለት ነው። እና ቅዱስ ያሬድ ስራዎቹ አንቀጸ ብርሃን ትልቅ ለመቤታችን ይደርሰው የጸሎት መጽሐፍ ነው። ሌላው ከመጽሐፍ ቅዱስ አውጣቶ ይደርሳቸው የዜማ 5ቱ የዜማ መጽሐፍቶች ናቸው ማለት ነው። ቅድም እንደነገርኩ ገርላ አቡነ አረጋዊም እንደሚነግረን የአቡነ አረጋዊን ቤተክርስቲያን በደብረ ዳሞ የተሰራችውን ቤተክርስቲያን አክብሮ ከመጣ በኋላ ነው። አጼ ገብረ መስቀልም እሱም ደብረ ዳሞ ቤተክርስቲያንን አክብረው ከመጡ በኋላ ነው ድርሰቱ እንደደረሰ ገርሎ የሚነግረን ማለት ነው። እንዲህ አለ እሱ የውጽዋ መላእክትን ተበሰማያት የውጽዋ መላእክት ስመማደረ መለኮት መላእክት በሰማይ ይጎበኙዋታል። መላእክት ጎበኙዋት እግዚአብሔር የመለኮት ማደሪያናትና ኦድክዋ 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 3 ጊዜ ዞርኋት ወሬኩ ስነንጽ ያለ ቤተክርስቲያን የቤተክርስቲያንን ውበቷንም አየኋት ይላል። ወሬኩ ስነንጽ ያለ ቤተክርስቲያን ዞርኳት አሁንም ዞርኳት ዞርኳት ወሬኩ ስነንጽ ያለ ቤተክርስቲያን የቤተክርስቲያንን ህንጻዋን ውበቷን አየሁት። ምሳሎ ምስጋድ ለኩሉ ፍጥረት ምሳሎ ምስጋድ መማለጃ መለመኛ ይላታል። ቅድስት ይቴ ደብተራ ኦሪት የእሷም የደብተራ ኦሪት ቅድስት ናተኝ እግዚአብሔር ለሙሴ በሲና ተራራ ተገልጾ ያሳየ ቅድስት ደብተራ የምትባለው ናተኝ ብሎ ይህንን ነው የተናገረው ቅዱስ ያሬድ። ሲዘም ውብ ናት ቤተክርስቲያን አቡነ አረጋዊ የሰሯት በንጉሥ ገብረ መስቀል አማካኝ የተሰራችው ቤተክርስቲያን ውብ ናተኝ እና ይደነቅ ነበር። እየዞረ ይህንን እያዜመ ነው የሚዞርላት። ይህንን ኦድክዋ ዞርኳት፣ ኦድክዋ ዞርኳት፣ ኦድክዋ ርኢኩ ስነ ህንፃ ላይ ቤተክርስቲያን የቤተክርስቲያን ህንፃዋን ውበቷንም አየሁት ይላል። ይህን እያለ ነበረ እንትን ሲለ ነበረ ማለት ነው። አቡነ አረጋዊ አጼ ገብረ መስቀል ቅዱስ ያሬዱ ነው መጀመሪያ የመጡት ወደ ጎንደር ነው። ጣና ቂርቆስ የሚባለው ገዳም ውስጥ ነው። እንደውም አሁን ታሪኩ እዛ ብትሄድ ቀለም የበጠበጠበት ድጎን ሲጽፍ የበጠበቀ ዩን ጥቁርን የበጠበጠበት ታሪክ እዚያ ይገኛል። አሁን በዚህ ሰዓት ማለት ድጎን እየጻፈ በነበረበት ሰዓት ከዛ ከጣና ቂርቆስ ተነስተው ወደ በጌ ምድር ወይም ደግሞ አሁን የዝማሬ መዋስት ትምህርት ቤት ከሆነችው ዙራባ ዙራምባ በወቅቱ ዙራባ መንገለ መስራቅ ተመጣ አባ መንገለ ሰማት ዙራባ የሚባለው ተባለው ቦታ ነው ሄደው ከዛ እንደገና ያቺን ቤተክርስቲያን አቡነ አረጋዊ ጥያቄ ለንጉስ ገብረ መስቀል አቀረቡ። ንጉስ ገብረ መስቀል 3 አመት ያቺ ቤተክርስቲያን ተገንብታ እስክታልቅ ድረስ ቅዱስ ያሬድ ዝማሬ መዋስት የሚባለውን ትምህርት እዛ ወንበር ተክሎ አስተማረ። ጽዬ ገብረ መስቀል እግሩን ከወጉት በኋላ በተመስጦ እያሉ እግሩን ሲወጉት ደሙ ይፈሳል። የዛን ጊዜ አንድ ጥያቄ ያቀረበ ደምህን አፍስሸዋለሁ የተከበርህ ያሬድ ሆይ ደምህን አፈሰስኩተኝ የከበረ ደምህን አፈሰስኩተኝ ስለዚህ እባክህ ምን እንዳረግ ስለ ደም መፍሰስ ምን እንዳረግ ልትሻለህ ይሉታለኝ። ከዛ እሱ ያቀረበው ምንድነው ከዚህ በኋላ አስተምር ያለው ደቀ መዛሙርትን ተክቻለሁ ከዚህ በኋላ መኖር የምፈልገው በምናኔ ነው ይላቸዋል። እሳቸውም በዛ በጣም ተከፉ። ሁልጊዜም ከስራቸው መልስ ወደ ጽዮን አደባባይ እየሄዱ የቅዱስ ያሬድን ጉባኤ ቤተቀጥኝ ጉባኤ ቤት ተቀምጠው ያን ጡም ዜማ ሁልጊዜ ያዳምጡ ነበር። ያሬድ ከፊታቸው እንዲለይ ድምፁ ከአንደበታቸው ከአእምሯቸው እንዲለይ አይፈልጉ ነበርና በጣም አዘኑ ይባላል። ከዛ ያሬድ አንድ ጊዜ ቃል ስለገቡለት በዚሁ ቃል አማካኝነት ወደ ፈቃዳቸውን አገኘ። ከዛ ወደ ጎንደር
ሰሜን ጎንደር የሚባለው ይሄ ራስዳሽን ተራራ ደብረሃዊ ወደሚባለው ወደዛ ገባ። ግንቦት 11 ቀን ተሰወረ። ግንቦት 11 ቀን ማለት ወደ ብሔራያዋን ተነጠቀ። እነ ሄኖክ ወዳሉበት ቅዱስ ያሬድ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ከዓለም ካሉት ኦርቶዶክስ ቤተክርስቲያኖች ፍጹም የለየ ፍጹም ልዩ እንድትሆን ያደረገ ትሩፋት ነው ያለ ቅዱስ ያሬድ። ሌሎች አህታ ቤተክርስቲያኖች አሉ፣ ሌሎች በክርስትናም የሚጠሩ አሉ። ነገር ግን የኢትዮጵያ ቤተክርስቲያን ልዩ እንድትሆን በመላእክት ምስጋና በመላእክት ጥዑም ዜማ እንድታመሰግን አምልኮቷን እንድትገልጽ የሆነችው በቅዱስ ያሬድ አማካኝነት ነው። ህብስት ወዓለሚያወሰ ወህብስተ መላእክቱ በላ ወዓለሚያው የሰው ልጅ የመላእክትን እንጀራ በላ የተባለ በቅዱስ ያሬድ ድርሶች አማካኝነት ነው። ቅዱስ ያሬድ ከሰማያት ኢየሩሳሌም የመላእክትን ዜማ አወረደ። መጽሐፍ ቅዱሷን አገልግሎቷን ወደ ቅዱስ ዜማ ቀየረው። በዚያ ምክንያት ትልቅ በኢትዮጵያ ትልዩ የምትሆንበትን ስራ ሰራ። ቅዱስ ያሬድ ከሰራቸው ስራዎች አንደኛው ሀልወተ እግዚአብሔር፣ እግዚአብሔር ስለ እግዚአብሔር መኖር፣ ስለ ቅዱስ ቤተ ክርስቲያን፣ ስለ ቅዱስ መስቀል፣ ስለ ጻድቃን ሰማዕታት፣ ስለ ምግባር በያሬድ ስራዎች ውስጥ እነዚህ በጉልህ የሚታዩ ናቸው። ስለ መስቀል፣ ነገረ መስቀል በጉልህ ያመሰገነበት ቅዱስ ያሬድ ያላመሰገነው ከእሱ በፊት ያላመሰገናቸው ነቢያት፣ ያላመሰገናቸው ሐዋርያት፣ ያላመሰገናቸው ሰማዕታት የሉ። ቅዱስ ያሬድ የኢትዮጵያን ቤተክርስቲያን ሁለንተኗ በሙሉ ክርስቶሳዊ እንድትሆን አድርገዋል። ከበሮው፣ ጸናጽሉ፣ መቋሚያው ሁሉም በሙሉ ክርስቶስን እንዲዘክር አድርገዋል ቅዱስ ያሬድ ማለት ነው። ከዛ በኋላ ያሬድ የምልክቱ ራሱ የድጓው ምልክቶች በሙሉ ነገረ ክርስቶስን የሚያዘክሩ ናቸው። መቋሚያው ሲወጣ ሲወርድ፣ ከበሮው፣ ጥራዙ፣ ሽፋኑ ሁሉም ነገር በሙሉ ነገረ ክርስቶስን የሚያዘክር ነው። የቅዱስ ያሬድ ትሩፋት እጅግ በጣም ጥልቅ ነው ለቤተክርስቲያን። ኢትዮጵያን ቤተክርስቲያን አውጥተህ ማየት ስታያትና ኢትዮጵያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውጥተህ ብታያትና የቅዱስ ያሬድን ስራዎች አውጥተህ ቤተክርስቲያን ብትመለከታት እጅግ በጣም ከባድ ነው የሚሆነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውጥተህ ኢትዮጵያ ብትመለከታት ምንም የላት፣ ጂኦግራፊካል ሎኬሽን ካልሆነ በስተቀር ምንም የላት። ውበቷ፣ ደምግባቷ፣ መልኳ የሆነችው ለኢትዮጵያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የቅዱስ ያሬድን ስራዎችን ብታወጣቸው ምንም የላት። ሁሉም ነገሯ እሱ ነው። ሁሉም ነገሯ የያሬድ ትሩፋት በቃላት የምትገልጸው አይደለም። 24 ሰዓት አሁን የ24 ሰዓት አገልግሎት ነው የሰራው እሱ። የ24 ሰዓት በድጓው፣ በዝማሬው፣ በእያንዳንዱ ስራዎቹ የ24 ሰዓት አገልግሎት እና ቤተክርስቲያን በ24 ሰዓት ውስጥ እንድትመሰግን ያደረጋት ቅዱስ ያሬድ ነው። ሌሎች አህታ ቤተክርስቲያናት በክርስትና ስም የሚጠሩ ቤተክርስቲያን የሌላቸው ማለት ነው። የያሬድን ስራ ዘርዝረን ልንጨርስ አንችልም። ሁልጊዜም በቅዱስ ያሬድ ስራ ቀራንዮ ትታያለች። ሁልጊዜም በቅዱስ ያሬድ ስራ ሁልጊዜም ቀራንዮ ትታያለች። ቀራንዮ ሁልጊዜም ከበሮቹን የሚያሳይህ ቀራኑን ቀራኒውን ነው። ከበሮ ጥራዙ ሲገረፍ ነው። የከበሮ ሲጠረስ ከፊ ሰፊ መሆኑ፣ ከታች ጠባብ መሆኑ፣ በቆዳ መጠቅለሉ፣ ግምጃም፣ ቀይ ግምጃም፣ ግምጃ መልበሱ፣ እነኚህ በሙሉ የሚያሳዩ ቀራኒውን ነው። ቀራኒው ከሐሙስ ማታ ጀምሮ እስከ እሁድ ያሉትን ነገሮች በሙሉ በቅዱስ ያሬድ ስራዎች ውስጥ ታገኛቸዋል። ሁልጊዜ ጸናጽሉ ሲወርድ ሲወጣ፣ መቋሚው፣ ቸብቸቦ እንደዚህ በሙሉ እጅግ ቆጥረን የማንጨርሳቸውን ትሩፋቶች አስቀምጦ አልፏል። ቅዱስ ያሬድ ሰማያዊውን ስርዓት በቀይና በጥቁር ብር አስቀመጠው። ሰማያዊውን ስርዓት ማለት ነው። ስርዓተ ሰማይ ተሰራ በምድር ነው። የሰማይ ስርዓት ነው በምድር የተሰራው። ያንን የመላእክትን አገልግሎት ረቂቁን ዜማ በድጓ ላይ በጥቁርና በነጭ ቀለም አሰፈረው እና ጥዑም የሆነ ህይወት ሰጠው። ቅዱስ ላሊበላ ደግሞ ሰማያዊት ኢየሩሳሌምን አለት ላይ ቀረጻት።
ሁለቱም ይመሳሰላሉ። ሰማያዊት ኢየሩሳሌም አሁን ላሊበላ ብትሄድ እምታያቸው እነዚያ በሙሉ እያንዳንዱ ውስጥ ላይ ያሉት የኪነ ህንፃ ስዕሎች፣ ሐረጋት፣ የቤተክርስቲያኖቹ አንደኛው ከአንደኛው ጋር አያያዛቸው፣ አሰራሮች በሙሉ ሰማያዊት ኢየሩሳሌም የሚያመለክቱ ናቸው። ስለዚህ ቅዱስ ያሬድና ቅዱስ ላሊበላ በዚህ አቋናቸው ቅዱስ ላሊበላ አለት ላይ ነው ሰማያዊትን ኢየሩሳሌም ያስቀመጣት። ቅዱስ ያሬድ ደግሞ የመለ ስርዓተ ሰማያዊት ኢየሩሳሌምን ወይም ሰማያዊት ኢየሩሳሌምን ስርዓት በጥቁርና በነጭ በወረቀት ላይ በዜማ ምልክት ላይ አስቀምጦ ሁልጊዜም ቢሆን ሰማያዊት ኢየሩሳሌምን በአይነ ህሊናችን እንዲሳሉ አድርጓል። ሁለቱም ማለት በዚህ መሳሰላሉ።